ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት ኢንተርሚዲየት ፋይናንሻል አካውንቲንግ 1 and 2 ሪሌትድ የሆኑ ኳስችኖችን ነው። በዚህ ቪዲዮ የተለያዩ ጥያቄዎችን አብረን እንሰራለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ፣ እንግዲህ ባለፈው ቪዲዮ ፋንዳሜንታል አካውንቲንግ 1 and 2 ላይ የተዘጋጁ ጥያቄዎችን አይተናል። ዛሬ ኢንተርሚዲየት እናያለን። ኔክስት ደግሞ አድቫንስ ፐብሊክ ሴክተር አካውንቲንግ ታክስ እያለን እንቀጥላለን። ፋይናንሻል ማኔጅመንት ኮስት እያለን እንቀጥላለን ማለት ነው። ኦኬ፣ የመጀመሪያው ጥያቄ which are of the following best describing the accrual method of accounting for warranty cost ነው። ስለዚህ ዋራንቲ ኮስትን በአክሩዋል ቤስድ ላይ ቤስትሊ ዲስክራይብ የሚያደርገው የትኛው ነው? ስለዚህ አክሩዋል ሜትድ ስንል ኮስት ኤንድ ኤክስፔንስ ኢት ካን ቢ ሪኮግናይዝድ at the time of earned ነው አይደለ? at the time of earned and at the time of expense ነው rather than cash paid ማለት ነው። ነገር ግን ስፔሲፊካሊ ዋራንቲ ኮስት ጋር ሪሌትድ የሚያደርገው የትኛው ነው ይጠይቃል። ኤክስፔንስ when we paid, expense when the warranty claim are certain, expense based on estimated year of sale, expense when incurred ይላል። ስለዚህ ዋራንቲ ኮስትን ሪከርድ የምናደርገው when we estimate ነው አይደል? ከአኑዋል ሴሉ ላይ እናይና ይሄን ያክል ዋራንቲ ሊያቢሊቲ ሊኖርብን ይችላል፣ ዋራንቲ ኤክስፔንስ ሊኖርብን ይችላል ብለን እንመዘግባለን። ስለዚህ መልሳችን ሲ ነው የሚሆነው። Okay, next, assume JK Corporation has birr 2,500,000 short-term debt and expected to retire with the proceed from a sale of 90,000 share of the common stock. ስለዚህ 2,500,000 የሚደርስ ሾርት ተርም ዴብት አለበት ይህ ካምፓኒ። ነገር ግን ምን ማድረግ ፈልጓል? ይሄንን ሾርት ተርም ዴብቱን 90,000 አክሲዮኖችን ምን በማድረግ ሴል በማድረግ ማጥፋት ፈልጓል፣ ሪታየር ማድረግ ፈልጓል። And if the stock is sold by a birr which is 20 per share subsequent to the balance sheet date, but before the balance sheet is issued, what amount short-term debt should be excluded from the current liability? ስለዚህ እነዚህ አክሲዮኖች 90,000 አክሲዮኖቹ በ20 ብር ተሽጠዋል። ነገር ግን subsequent to balance sheet ነው፣ ከባላንስ ሺት ዴቱ ወይም ደግሞ ከዲሴምበር 31 በኋላ ነው የተሸጡት። አይን ነገር ግን ምን ፋይናንሻል ስቴትመንቱ ምን ሳይል ከዲሴምበር 31 በኋላ ቢሆንም ኢሹ ሳይደረግ ሳይታተም ለጆርናል ፐብሊክ ኢሹ ሳይደረግ ነው የተሸጡት። ስለዚህ ከረንት ሊያቢሊቲው በምን ያክል ሪፖርት ይደረጋል? አሁን እዚህ ጋር ማየት ያለብን is there any agreement በአበዳሪዎቹና በጄኬ ኮርፖሬሽን ወይም በሾርት ተርም ዴብት በሰጡትና በጄኬ ኮርፖሬሽን መካከል is there any agreement to retire these short terms by issuing of share? ሾርት ተርም ዴብቶቹን በሼር ኢሹ በማድረግ ሪታየር ለማድረግ አግሪመንት አላቸው። ያቺን አግሪመንት ዴት ነው የምንፈልገው። አግሪመንት ዴቷ ከባላንስ ሺት ዴት በፊት ከሆነ በዘንድሮ የፋይናንሻል ባላንስ ሺት ላይ ሪኮግናይዝ እናደርገዋለን ወይም እናስገባዋለን። አግሪመንታቸው ከባላንስ ሺት ዴት በፊት ከሆነ ባላንስ ሺት ዴት ውስጥ እናስገባዋለን። ከባላንስ ሺት ዴት በኋላ ከሆነ ግን ባላንስ ሺት ውስጥ አናስገባውም። ስለዚህ መልሳችን ዜሮ ነው። ለምን ነው የሚሆነው? no contractual agreement to retire a debt with stock proceed ማለት ነው። ሾርት ተርም ዴብቶችን በስቶክ ሪታየር የማድረግ ምንም አይነት አግሪመንት የላቸው። አግሪመንት ዴቷን ነው ምን ፈልጋት የነበረው እንጂ በባላንስ ሺት ዴት ሪፖርት ይሁን አይሆንም የምንለው በአግሪመንት ዴቱ ስለሆነ ማለት ነው። ስለዚህ መልሳችን እንዲሆነ። ኦኬ ኔክስት ሲሲ ካምፓኒስ ቦሮ which is $175 on October 1 and it is required to pay $180,000 on March 1st, and what is the note payable record at on October 1 and how much interest is recognized from October 1 to December 31st? ስለዚህ ይሄ ዜሮ ኢንተረስት ቢሪንግ ኖት ፔብል የምንለው ዛሬ 175,000 ብር ኦክቶበር 1 ላይ ተበደረን ማርች ላይ ግን የምንከፍለው 185,000 ነው። ነገር ግን ማርች 1 ላይ ሪከርድ ስናደርግ ኖት ፔብሉን በምን ያክል እንመዘግበዋለን? ዲሴምበር 31 ደግሞ ከ3 ወር በኋላ እኛ ኦክቶበር ተበድረን ከ3 ወር በኋላ ኢንተረስቱን በምን ያክል አማውንት ሪኮግናይዝ እናደርገዋለን ነው የተጠየቀው።
ስለዚህ ስንበደር እንዴት ነው የምንመዘግበው? መጀመሪያ ካሽ ዴቢትን ኖት ፔብልን ክሬዲት እናደርጋለን። በየወሩ ኢንተረስት ሪኮግናይዝ እያደረግን በሄድን ቁጥር ደግሞ ኢንተረስት ኤክስፔንስን ዴቢት ኖት ፔብልን ክሬዲት እናደርጋለን። ስለዚህ የተጠየቅነው ኦክቶበር 1 ላይ ኖት ፔብልን በምን ያክል አማውንት እንመዘግበዋለን? ኦክቶበር ምን ይላል? ዋት አማውንት ኦፍ ኖት ፔብል ሪከርድ ኦን ኦክቶበር ነው፣ በተበደርንበት ቀን ማለት። ስለዚህ ካሽን ዴቢት ኖት ፔብልን ክሬዲት ነው የምናደርገው በስንት? በተበደርነው አማውንት በ175,000። ነገር ግን በየወሩ ምን እናደርጋለን? ኢንተረስት ኤክስፔንስ ወደ ኢንተረስት ፔብል አድርገን እንመዘግባለን። ኦኬ ዲሴምበር 31 ደግሞ የ3 ወር ኤክስፔንስ አለብን። አሁን ከኦክቶበር ጀምረን ዲሴምበር ላይ 3 ወር አለ። ኦክቶበር፣ ኖቨምበር፣ ዲሴምበር። ስለዚህ የ3 ወር ኤክስፔንስ አለ። አጠቃላይ የምንከፍለው ኤክስፔንስ አማውንት ስንት ነው? 5,000 ነው። ለምንድን ነው 5,000 ሆነው? በሁለቱ ቫልዩዎች መካከል ያለው ልዩነት 185,000 ነው የምንከፍለው። የተበደርነው ግን ስንት ነው? 175,000 ነው። ስለዚህ በሁለቱ ቫልዩዎች መካከል ያለው ድረስ ልዩነት 5,000 ኢት ካን ቢ ኮንሲደር አስ ኢንተረስት ኤክስፔንስ በት በየወሩ 1,000 ብር ሪኮግናይዝ እያደረግን ነው የምንሄደው ማለት ነው 5 ወር ስላለ። ስለዚህ የ3 ወሯ ስንት ትሆናለች ማለት ነው? 3,000 ብር ይሆናል። ስለዚህ ዲሴምበር 31 ላይ ስንመዘግብ ኢንተረስት ኤክስፔንስን ዴቢት እናደርጋለን፣ ኖት ፔብልን ክሬዲት እናደርጋለን ማለት ነው። ስለዚህ መልሳችን ምን ይሆናል? ቢ ይሆናል። ኖት ፔብሉ በ175,000 ይመዘገባል፣ ኢንተረስት ኤክስፔንሱ ደግሞ በ3,000 ይመዘገባል ማለት ነው። ኦኬ ኔክስት the interest rate written in terms of bond the interest rate written in term of the bond indentures it is known as dash ነው የተባለው። ስለዚህ ቦንድ ወረቀቱ ላይ የሚጻፈው የኢንተረስት ቫልዩ ምን ይባላል ነው? ኩፖን ሬት ነው? ኖሚናል ሬት ነው? ስቴት ሬት ነው? ኦር ኩፖንም ኖሚናልም ስቴትም ልንለው እንችላለን። ስለዚህ ቦንድ ላይ የሚጻፈው የቦንድ ኢንዴንቸር ወይም የቦንድ ተርሙ ላይ የሚጻፈው ኢንተረስት ኩፖንም ልንለው እንችላለን፣ ኖሚናልም ልንለው እንችላለን፣ ወይም ኢንተረስት ሬትም ልንለው እንችላለን። ስለዚህ መልሳችን ዲ ይሆናል ማለት ነው። ኦኬ a company issue 20 millions and 7.8% 20-year bond to yield 8% on January 2007 ስለዚህ 20 ሚሊዮን ብር የሚያወጣ ቦንድ ለ20 ዓመት የሚቆይ ኖሚናል ሬቱ ወይም ስቴት ሬቱ 7.8% የሆነ ማርኬት ሬቱ ግን የማርኬት ይልዱ ግን 8% የሆነ ቦንድ ኢሹ አድርገናል። መቼ? ጃንዋሪ 1 2007 and interest is paid on June and December ስለዚህ በአመት ሁለት ጊዜ ኢንተረስት ይከፈላል ማለት on June 13 እና ዲሴምበር። ስለዚህ ኢንተረስት ካልኩሌት የሚደረገው ሰሚ አኑዋሊ። ኦኬ the proceed value of the bond 19,604,145 ለምንድን ነው ይሄው ነው? ቦንዱ በዲስካውንት ነው ኢሹ የተደረገው። በዲስካውንት መሆኑን በምን እናውቃለን? ኖሚናል ሬቱ ወይም ስቴትድ ሬቱ ከማርኬት ሬቱ ካነሰ ኦልዌይስ ቦንዱ በዲስካውንት ነው ኢሹ የተደረገው። ወይም ደግሞ ማርኬት ሬቱ ኖሚናል ሬቱን ወይም ስቴት ሬቱን የሚበልጥ ከሆነ ቦንዱ በዲስካውንት ነው ኢሹ የተደረገው። ስለዚህ ኢሹ የተደረገበትንም ቫልዩ ተሰጥቶናል። ፕሮሲድ ቫልዩ ኦፍ ዘ ቦንድ 19,604,145 so using the effective interest amortization how much interest expense will be amortized in 2007 ስለዚህ ኢፌክቲቭ ኢንተረስት ሬትን ብንጠቀም በ2007 ምን ያክል ኢንተረስት ኤክስፔንስ ሪኮግናይዝ እናደርጋለን ሪከርድ እናደርጋለን። ስለዚህ በ2007 እንዳትረሱ ሁለት ጊዜ ነው ኢንተረስት ካልኩሌት የምናደርገው 2007 ጁን ላይ እና 2007 ዲሴምበር ላይ ማለት ነው። ስለዚህ ምን እናደርጋለን? የኢፌክቲቭ ኢንተረስት ሬትን ሜትር ነው የምንጠቀም። ኢፌክቲቭ ኢንተረስት ሬትን በዚህ መንገድ ነው ካሽ ፔይድ ኢንተረስት ኤክስፔንስ ቦንድ ዲስካውንት አሞርታይዜሽን ኬሪንግ ቫልዩ ኦፍ ዘ ቦንድ እናስቀምጣለን። ኦልዌይስ ካሽ ፔይዱ ተመሳሳይ ነው። በየአመቱ የምንከፍለው ካሽ መጠን ተመሳሳይ ነው። ለምንድነው ተመሳሳይ የሚሆነው? የተበደርነውን ኢሹ ያደረግነውን የቦንዱን ፕሪንሲፓል ቫልዩ በኖሚናል ኦር ስቴት ሬቱ አባስተን ለሁለት ለምንድን ያካፈልነው? በአመት ሁለት ጊዜ ስለሚሰላ ማለት። ስለዚህ 780,000 ስለዚህ ፔመንት በተከፈለበት ቁጥር በአመት ሁለቴ ከሆነ ሁለት ጊዜውም ጁን 30 780,000 ዲሴምበር 31 180,000 እንከፍላለን ካሽ ፔይዳል። ኢንተረስት ኤክስፔንሷን ግን የምናሰላው እንዴት ነው? ኢንተረስት ኤክስፔንሷን የምናሰላው ኬሪንግ ቫልዩን በመጠቀም ስለዚህ የመጀመሪያውን ኢንተረስት ፔመንት ለመጠቀም
የፕሮሲድ ቫልዩ ወይም ኦሪጂናል ኬሪንግ ቫልዩ ቺን ማለት 19 ሚሊዮን 604145ን በማርኬቱ ሲባዛ በሁለት ለምንድን ነው ሲባዛ በ8% አባስተን በሁለት ያካፈለው ሰሚ አኑዋሊ ስለሆነ ነው። ስለዚህ ኢንተረስት ኤክስፔንሱ ምን ያክል ነው ማለት ነው 784166 ነው። ስለዚህ ቦንድ አሞርታይዜሽኑ የሁለቱ ልዩነት ኦልዌይስ በነገራችን ላይ በዲስካውንት ኢሹ የሚደረግ ከሆነ ኢንተረስት ኤክስፔንሱ ከካሽ ፔዱ ይበልጣል። ስለዚህ 4166 ይሆናል። ዜን ይሄንን ከየት አገኘን 19608 311ን ከየት አገኘን ይሄንን ከፕሪቪየስ ኬሪንግ ቫልዩ ጋር በመደመር 4166ን ከመጀመሪያው ከዚህ ከ19 ሚሊዮን 604000 ጋር ስንደምረው 19608 311 ይመጣል። ዜን ሁለተኛው ዓመትም ተመሳሳይ ነገር ነው የምንሰራው። ይሄንን የፕሪቪየሱን የጁን 30 ኬሪንግ ቫልዩ እንወስድና ሲባዛ በ8% ሲካፈል ለሁለት እናደርጋለን። ኢንተረስት ኤክስፔንሳችን ስንት ይሆናል 784334። ስለዚህ መተን 784332 እንጽፋለን። ዜን በሁለቱ መካከል ያለው ስንት ነው 4332 ነው። ዜን እዚህ ላይ ስንደምረው ኬሪንግ ቫልዩ ላይ ስንደምረው 19 ሚሊዮን 612643 እናገኛለን። አሁን የተጠየቅነው ምንድነው ቶታል ኢንተረስት ኤክስፔንስ በ2007 የተከፈለው። ስለዚህ ሁለት ጊዜ ፔመንት ሰርተናል። ምክንያቱም ሰሚ አኑዋሊ ስለሚል በ2007 ሁለት ጊዜ ነው ኢንተረስት የሚከፈለው። ስለዚህ የሁለቱን ስንደምራቸው ስንት እናገኛለን 1,568,498 መልሳችን ምን ይሆናል ማለት ነው ሲ ይሆናል ማለት ነው። Okay, which is the company which is Rodgers companies comply the following financial information as December 31st 2011. ስለዚህ እነዚህ ፋይናንሻል ኢንፎርሜሽን ተሰጥቶናል። ለምሳሌ ሴል፣ ኮመን ስቶክ፣ ቢልዲንግ፣ ኦፕሬቲንግ ኤክስፔንስ፣ ካሽ፣ ዲቪደንድ፣ ኢንቨንተሪ፣ አካውንት ፔብል ኤቭሪ ኢንፎርሜሽን የተጠየቅነው ምንድን ነው አሴቱ ምን ያክል ይሆናል። አሁን ይሄ ቀላል ጥያቄ ነው። አሴቶችን ወስደን መደመር ብቻ ነው። አሴቶች ከዚህ ውስጥ አሴቶች ለምሳሌ ቢልዲንግ አለ፣ ካሽ አለ፣ ኢንቨንተሪ አለ፣ አካውንት ሪሲቨብል አለ። ስለዚህ እነዚህ ካሾች ስለሆኑ ምን ያክል ካሽ ነው በዲሴምበር 31 2011 ላይ ሪፖርት የሚያደርገው ነው የተባለው 760 ሺህ ይመጣል። ለምን ካሽ 280 ሺህ አለ፣ አካውንት ሪሲቨብል 120 ሺህ አለ፣ ኢንቨንተሪ 40 ሺህ አለ፣ ቢልዲንግ 320 ሺህ አለ። ስለዚህ the total cash that represented on December 31st 2011 balance sheet ላይ 760 ሺህ ይሆናል ማለት ነው። Okay, next the fundamental qualitative characteristics of financial information። ይሄ እንግዲህ conceptual framework ላይ ያለ ጥያቄ the fundamental qualitative characteristics of financial information ይሄም ቀላል ጥያቄ ነው አይደል? ምንድነው መልሱ የሚሆነው relevance and faithful representation ነው። relevance and faithful representation, those two are the fundamental qualitative characteristics of financial information. financial information relevant መሆን አለባቸው ለዲሲሽን የሚጠቅሙ ዲሲሽን ላይ ለምንወስነው ውሳኔ relevant መሆን አለባቸው። faithful representation without any bias without any error represent ሊደረጉ ይገባል። okay, unrealized holding gain or loss which are recognized in income are from the security classified as. ስለዚህ unrealized gain and loss recognized የሚሆነው በየትኞቹ ሴኩሪቲ አይነቶች ነው? በሂልድ ቱ ማቹሪቲ ነው፣ available for sale ነው፣ trading security ነው or none of this ነው። which means ሂልድ ቱ ማቹሪቲ የምንላቸው ገዝተናቸው እስከ ማቹሪቲ ለምሳሌ ቦንድ ገዝተን የህዳሴው ግድብ ቦንድ ገዝተን ማቹር እስከሚያደርግ እጃችን ላይ እንይዘዋለን። ስለዚህ ይሄ ሂልድ ቱ ማቹሪቲ ቦንድ የምንለው available for sale የምንለው ደግሞ ገዝተነው ለሾርት ተርም ቤኔፊት ማግኘት የምንፈልግበት። ትሬዲንግ ግን ትሬዲንግ ሴኩሪቲ የምንላቸው ፐርፐዛችን ገዝተን ሸጠን ለማትረፍ ነው። ስለዚህ ትሬዲንግ ሴኩሪቲዎች ላይ unrealized gain and loss ኢንካም ሴክሽን ላይ ሪኮግናይዝድ ይሆናል። ትሬዲንግ ሴኩሪቲዎች ላይ ማለት ኢንቴንሽኑ ገዝተን እያተረፍን መሸጥ። እነዚህ አይነት ሴኩሪቲዎች ከሆኑ
unrealized gain and loss, it should be recognized on income section. Okay, when the companies hold between 20 and 50% of outstanding stock of an investee, which one of the following statement which is applied? ስለዚህ ከ20 እስከ 50 የሚደርስ outstanding ስቶኮቹን የኢንቨስቲ ካምፓኒ አኳየር ካደረግን ትክክለኛው ስቴትመንት የትኛው ነው? So the investor should always use equity method to account for its investment. The investor should use equity method to account for its investment unless a circumstance indicated that it is unable to exercise significant influence over the investee. The investor must use a fair value method unless it can clearly demonstrate the ability to exercise significant influence over the investee. D. The investor should always use the fair value method to account for its investment. አሁን እዚህ ጋር ቤዚካሊ የሆነ ነገር እውቀት ማወቅ አለብን። ኦልዌይስ የኢንቨስቲውን ከ20 እስከ 50% አውትስታንዲንግ ሼሩን የምንይዝ ከሆነ አሶሺየት ቢዝነስ ስለሚሆን we should have a significant influence በዛ ቢዝነስ ላይ significant influence ሊኖረን ይገባል። ቢዝነስ ዲሲሽኖች ላይ መሳተፍ ሊሆን ይችላል፣ ቦርድ ኦፍ ዳይሬክተር መምረጥ መሾም ሊሆን ይችላል፣ ዋቴቨር እንደዚህ አይነት ሜጀር አክቲቪቲዎች ላይ እንሳተፋለን። ኔክስት ቲንግ ደግሞ ምንድነው የሚያስፈልገን? ኢኩዊቲ ኢንቨስትመንትን መጠቀም አለብን። ኢኩዊቲ ሜትድስ ኦፍ አካውንቲንግ ኢንቨስትመንትን መጠቀም ያለብን። ድርጅቱን ኢንቨስት ስናደርግ ኢንቨስትመንት ኢን ሰብሲዲያሪ ዴቢት እናደርጋለን፣ ካሽን ክሬዲት እናደርጋለን። ያኛው ዲቪደንድ ሬቬኑ ዲቪደንድ ሪኮግናይዝ ባደረገ ቁጥር በእኛ ፐርሰንት ልክ ነው ሪኮግናይዝ እያደረግን የምንሄደው። ስለዚህ መልሳችን የሚሆነው ኤ ነው ማለት ነው። The investor should always use the equity method to account for its investment. ከ20% በታች ቢሆን ፌር ቫሊዩ እንጠቀማለን። ከ50% በላይ ደግሞ ቢሆን ኮንሶሊዴትድ ፋይናንሻል ስቴትመንት መዘጋጀት ያለበት ማለት ነው። ኦኬ ኔክስት ነን which is cancelable lease always classified as ነው። ስለዚህ ነን ካንስለብል ካንስል የማይሆን ሊዝ ምን ይባላል? ፋይናንሻል ሊዝ ነው? ኦፕሬቲንግ ሊዝ ነው? ፋይናንሻል ሊዝ unless the asset involved on intangible ነው? ኦፕሬቲንግ ሊዝ unless the asset involved are land or property ነው? ስለዚህ ቤዚካሊ በፋይናንሻል ሊዝ እና በኦፕሬቲንግ ሊዝ መካከል ያለው ልዩነት ማወቅ ቤዚካሊ በደንብ ማወቅ አለብን። ምንድነው ልዩነታቸው? መልሳችን የሚሆነው ኤ ነው። አንካንስለብል ሊዝ ከሆነ ኦልዌይስ ፋይናንሻል ሊዝ መሆን ያለበት። ነገር ግን ኦፕሬቲንግ ሊዝ እና ፋይናንሻል ሊዝ ስንል ምን ማለት ነው? ኦፕሬቲንግ ሊዝ ስንል the lease is a contract that permit that the use of asset without transferring ownership of the right of which is said asset. ምን ማለት ነው? ኦፕሬቲንግ ሊዝ የምንለው we have the right to use that asset ነገር ግን ኦውነርሺፑ ትራንስፈር አይሆንም። ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ዋቴቨር ማንኛውም አይነት አሴት ሊሆን ይችላል። ነገር ግን the contract that permit the use of asset አሴቱን መጠቀም እንችላለን፣ ነገር ግን ኦውነርሺፕ ትራንስፈር አይሆንም ማለት። ፋይናንሻል ሊዝ ግን ምንድነው? the contract that permit the use of asset and transfer of ownership after the lease period is completed. የሊዝ ፔሪዱ ኮምፕሊትድ ሲያደርግ ኦውነርሺፑም ትራንስፈር የሚሆን ከሆነ ሊዜሩ ያለበትን ኮንትራክት ኦብሊጌሽን ሳቲስፋይ የሚያደርግ ከሆነ ኦውነርሺፑንም ወደ ሊዚው ትራንስፈር ይሆናል ማለት ነው። ስለዚህ ነን ካንስለብል ሊዝ ከሆነ ኦልዌይስ ኢት ሹድ ቢ ክላሲፋይድ አስ ፋይናንሻል ሊዝ ማለት ነው። አት which date is a fair value determined? ስለዚህ ፌር ቫልዩ ዲተርማይን የሚደረገው በየትኛው ቀን ነው? በሜዠርመንት ዴት ነው? በሴትልመንት ዴት ነው? በትራንዛክሽን ዴት ነው? ኦር በኤክስቼንጂንግ ዴት ነው? ስለዚህ ኦልዌይስ ፌር ቫልዩ ዲተርማይን የሚደረገው በየትኛው ቀን ነው? በሜዠርመንት ዴት ነው። ፌር ቫልዩን ሜዠር ባደረግንበት ኦርዲነሪ ትራንዛክሽኑ በተፈጸመበት እና እኛ ፌር ቫልዩ ሜዠር ባደረግንበት ቀን ያለውን የፌር ቫልዩ ነው የምንወስደው ማለት ነው። Okay, next, the primary difference between a direct financing lease and a sale type lease is ነው የተጠየቀው። ስለዚህ ቅድም በኦፕሬቲንግ ሊዝ እና በፋይናንሻል ሊዝ መካከል ያለው ልዩነት አሳይቻቸዋል። ዜን ፋይናንሻል ሊዝ ሆኖ ደግሞ ዳይሬክት ፋይናንሲንግ ሊዝ ሊሆን ይችላል ወይም ሴል ታይፕ ሊዝ ሊሆን ይችላል። ስለዚህ በሁለቱ መካከል ያለው ልዩነት ምንድን ነው? So A, the manner in which rental received
and recording as rental income, the amount of depreciation recorded each year by the lessor, recognitions of the manufacturer or dealer's profit at inception of the lease, the allocations of initial direct cost by the lessor to the period benefited by the leasing arrangement. So basically አሁን በዳይሬክት ፋይናንሲንግ እና በሴል ታይፕ ሊዝ ፋይናንስ መካከል ያለው ልዩነት ምንድነው? መልሳችን ሲ ይሆናል። ለምንድነው ሲ የሚሆነው? ዳይሬክት ፋይናንሲንግ ማለት ምን ማለት ነው? ዳይሬክት ፋይናንሲንግ ስንል the lessor recognized profit over a time at the lease payment is received። ስለዚህ ፕሮፊት ሪኮግናይዝ የሚደረገው በየአመቱ ሬንታሉን ምን ባረግን ቁጥር ነው። ሊዜሩ ፕሮፊቱን ሪኮግናይዝ የሚያደርገው ኦቨር ታይም ነው። አንድ አይደለም ሪኮግናይዝ የሚያደርገው ሬንታሉን በተቀበለ ቁጥር በየወሩ የሚቀበል ከሆነ በየወሩ በተቀበለ ቁጥር ፕሮፊቱን ሪኮግናይዝ እያደረገ የሚሄድ ከሆነ ዳይሬክት ፋይናንሲንግ ሊዝ እንለዋል። ሴል ታይፕ ግን ምንለው ዋንስ ዊ ሶልድ ዊ ሊዝ ፕሮፐርቲያችንን አንድ ጊዜ በሰጠን ሰዓት በዛች ቀን ነው ፕሮፊቱን ኢሚዲየትሊ ሪኮግናይዝ የምናደርገው ሴል ታይፕ ሊዝ የምንለው። ሁለቱም እንዳልኳችሁ ፋይናንሻል ሊዝ ስለሆኑ ኦነርሺፕ ትራንስፈር አላቸው። ሊዝ ፔሪዮዱ ሲያልቅ ኦነርሺፑ ትራንስፈር ይሆናል፣ ከሊዜሩ ወደ ሊዚው ትራንስፈር ይሆናል። ዳይሬክት ፋይናንሲንግ ግን ስንል ፕሮፊቱ ሪኮግናይዝ የሚሆነው ኦቨር ታይም ነው። ሴል ታይፕ ሊዝ ግን ሲሆን ፕሮፊቱ ሪኮግናይዝ የሚሆነው አት ኢሚዲየት ፖይንት በሸጥን ባከራየንበት ወቅት ነው ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ሲ ይሆናል። ሪኮግኒሽንስ ኦፍ ማኒፋክቸረር ኦር ዲለርስ ኦፍ ፕሮፊት አት ኢንሰፕሽን ኦፍ ዘ ሊዝ ማለት ነው። Okay, which one of the following are temporary difference that are normally classified as expense or loss that are deductible after they recognized in the financial income? ስለዚህ ቴምፖራሪ ዲፈረንስ ነው። ኤክስፔንስ ኦር ሎስ ሆኖ ቴምፖራሪ ዲፈረንስ የሚፈጥረው ያ ቴምፖራሪ ዲፈረንሱ ደግሞ ዲዳክተብል ቴምፖራሪ ዲፈረንስ የሚፈጥረው የትኛው ነው ነው የተባለው። ምክንያቱም ኢንካም ታክስ ካልኩሌት በምናደርግበት ጊዜ በታክሰብል ኢንካሙና በፕሪ ፋይናንሻል ኢንካም በፕሪ ታክስ ፋይናንሻል ኢንካሙ መካከል ልዩነት ይኖራል። በምን በተለያዩ በታክስ ህጎች በአይኤፍአርኤስ እና በታክስ መካከል ባለው ልዩነት። ስለዚህ ኤክስፔንስ ኤንድ ሎስ ሆኖ ዲዳክተብል ቴምፖራሪ ዲፈረንስ የሚፈጥረው የትኛው ነው ነው የተባለው። ስለዚህ አሁን እዚህ ጋር የማይመለከቱንን እናስወጣ። ፋይን ኤንድ ኤክስፔንስ ሪዛልትድ ኦፍ ቫዮሌቲንግ ፍሎ ይሄ ፐርማነንት ነው። ቴምፖራሪ ዲፈረንስ አይፈጥርም። ራሱን የሚያጠፋ ልዩነት ሳይሆን ፐርማነንት ዲፈረንስ። ኦኬ ኔክስት አድቫንስ ሬንታል ይሄኛው አድቫንስ ሬንታል ሪሲቭድ የምንለው አድቫንስ ሬንታል ሪሲቭድ ደግሞ እንደ ኤክስፔንስ እና እንደ ሎስ አይደለም። ይሄ ሪቬኑ ኦር ጌን ላይ ነው ኮንሲደር የሚደረገው። ኦኬ ሁለት ኤክስፔንሶች አሉ ወይም እንደ ሎስ እንደ ኤክስፔንስ ወይም እንደ ሎስ ሪኮግናይዝ የምናደርጋቸው ዋራንቲ ፕሮዳክት ዋራንቲ ላያቢሊቲ እና ዲፕሪሺየብል ፕሮፐርቲ ነው። ስለዚህ ፕሮዳክት ዋራንቲ ስንል በፕሪ ታክስ ፋይናንሻል ስቴትመንቱ ላይ ይመዘገባል፣ በታክስ ፐርፐዙ ላይ ግን አይመዘገብም። ስለዚህ ታክሰብል ኢንካሙ ከፕሪ ታክስ ፋይናንሻል ኢንካም ይበልጣል ማለት ነው። ዲፕሪሺየብል ፕሮፐርቲ ደግሞ ስንል ይሄ ደግሞ ለታክስ ፐርፐዝ ይመዘገባል፣ ለአይኤፍአርኤስ ፐርፐዝ ግን ኤክስፔንስ የሚሆነው በየአመቱ ስለሆነ አንድ ኤክስፔንስ አናደርገውም ዲፕሪሺየብል ፕሮፐርቲ። ስለዚህ በዚህ ጊዜ ደግሞ ሪቨርስ ይሆናል። በፕሮዳክት ዋራንቲ ጊዜ ምንድነው ያልኳችሁ? ታክሰብል ኢንካሙ ከፕሪ ታክስ ፋይናንሻል ኢንካሙ ይበልጣል። በዲፕሪሺየብል ጊዜው ደግሞ ፕሪ ታክስ ፋይናንሻል ኢንካሙ ታክሰብል ኢንካሙ ይበልጣል። ስለዚህ ዲዳክተብል ቴምፖራሪ ዲፈረንስ የሚኖረው ኦልዌይስ ዲዳክተብል ቴምፖራሪ ዲፈረንስ የሚኖረው ታክሰብል ኢንካሙ ፕሪ ታክስ ፋይናንሻል ኢንካሙ ሲበልጥ። ስለዚህ መልሳችን ቢ ሆነ። ፕሮዳክት ዋራንቲስ ኢት ክሬት ታክሰብል ኢንካሙ ከፕሪ ታክስ ፋይናንሻል ኢንካሙ ስለሚበልጥ ዲዳክተብል ቴምፖራሪ ዲፈረንስ ወይም ዲፈርድ ታክስ አሴት ይፈጠራል ማለት ነው። በዚህ በሲ ጊዜ ምንድነው የሚፈጠረው? በዚህኛው ጊዜ ምንድነው የሚፈጠረው? ታክሰብል ቴምፖራሪ ዲፈረንስ የሚፈጠረው ማለት ነው። ኦኬ which one of the following is not a valuation technique which is prescribed by IFRS 30? ስለዚህ ፌር ቫልዩ ወይም IFRS 30 ላይ እንደ ቫሉዌሽን ቴክኒክ ያልተቀመጠው የትኛው ነው? ፌር ቫልዩ በምንሰራበት ሰዓት የተለያዩ ሜቶዶችን እንጠቀማለን። ስለዚህ
IFRS 3 ላይ ያልተቀመጠው ቫሉዌሽን ቴክኒክ የትኛው ነው? ፌር ቫሉ አፕሮች ነው፣ ኢንካም አፕሮች ነው፣ ኮስት አፕሮች ነው፣ ማርኬት አፕሮች ነው። ስለዚህ መልሳችን ምን ይሆናል? ፌር ቫሉ አፕሮች። we have 3 methods to measure the value of any assets: income approach, cost approach or market approach. income approach ስንል based on expected income በየአመቱ ያመጣል በምንለው፣ ለምሳሌ ሼር ከሆነ በየአመቱ ዲቪደንድ ያመጣል። ስለዚህ ያንን ዲቪደንድ ወደ ፕሬዘንት ቫሉ ያመጣል። ቤት ከሆነ የሚከራየው ኪራዩን ወደ ፕሬዘንት ቫሉ ያመጣል። ኮስት አፕሮች ደግሞ ስንል አሁን ላይ ሪፕሌስ እናድርገው ብንል ምን ያክል ኮስት ያስወጣናል? አሁን ላይ መልሰን እንስራው ብንል ምን ያክል ኮስት ያስወጣናል? እሱን ዲተርማይን ካደረግን በኋላ ወይም ተመሳሳይ ቢልዲንግ አሁን እንስራ ብንል ምን ያክል ወጪ ያስወጣናል ብለን የአሴቱን ቫልዩ የምንሰራ ከሆነ። ማርኬት አፕሮች ደግሞ ሲሚላር ኢንፎርሜሽን ማርኬት ላይ ከኛ አሴት ጋር ተመሳሳይ በምን ያክል የተሸጠ ነው ብለን የምንሰራ ከሆነ ደግሞ ማርኬት አፕሮች ይሆናል። ስለዚህ IFRS ላይ ያልተቀመጠው አፕሮች ፌር ቫሉ አፕሮች ይባላል። which one of the following defining the term fair value? ስለዚህ ከተሰጡን ውስጥ ፌር ቫሉን ዲፋይን የሚያደርግልን ተርም የትኛው ነው የተባለው። ስለዚህ ኦልዌይስ ፌር ቫሉን ዲተርማይን በምናደርግበት ጊዜ ፌር ቫሉን ዴፊኒሽን በምናይበት ጊዜ መርሳት የሌሉብን ተርሞች አሉ። ኦርዲነሪ ትራንዛክሽን ሊሆን ይገባል፣ አት ኤ ሜዠርመንት ዴት ሊሆን ይገባል፣ ኤንድ ባየሩና ሴለሩ ወይም አሴቱን የሚሸጠውና የሚቀበለው ሊያቢሊቲው ትራንስፈር የሚሆንበት ዊዝን ቤዝድ ኦን ዴር አግሪመንት መሆን መቻል አለበት ማለት ቤዝድ ኦን ዴር አግሪመንት መሆን መቻል አለበት። ስለዚህ ከተሰጡ ምርጫዎች ለምሳሌ ቢን እናንብበው። ቢ ምን ይላል? the price that would be received to the sale an asset or to paid to transfer liability in ordinary transaction between the market participants and at the measurement date ይላል። ስለዚህ the price that would be received or that we paid for transferring of liability in ordinary transaction between the market participant at a measurement date. ስለዚህ this one is a correct definition of fair value. ስለዚህ ሌሎቹ ዴፊኒሽኖች ትክክል አይደለም። ይሄንን always fair value ዲፋይን በምናደርግበት ጊዜ እኚህን ወርዶች ማስታወስ አለብን ማለት ነው። ስለዚህ መልሳችን ቢ ይሆናል። Next, the percentage of completion method must be used when certain condition existed. Which one of the following is not a necessary condition? Necessary not condition. ስለዚህ ከተሰጡን ውስጥ necessary condition ያልሆነው የትኛው ነው? So estimated the progress toward completion, revenue cost are reasonably dependable, and the contractor can be expected to perform contractual obligation. C, the buyer can be expected to satisfy some of obligation under a contract. D, the contract clearly specify the enforceable right of the parties and the consideration to exchange and the manner and the term of settlement. Always percentage of completion method ለመጠቀም estimated progress toward completion መታወቅ አለበት። revenue and cost reasonably dependable መሆን አለበት። ኮንትራክተሩን can be expected to perform ያንን የተሰጠውን የኮንትራክሽን የኮንስትራክት መንገድ ሊሆን ይችላል፣ ቢልዲንግ ሊሆን ይችላል፣ ያንን እንደሚሰራ ኮንትራክቹዋል ኦብሊጌሽን ሊኖረው ይገባል። ዜን ሌላኛው ደግሞ ኮንትራክት ክሊርሊ ስፔሲፋይ ኢንፎርሰብል በሁለቱም ፓርቲዎች ክሊርሊ ስፔሲፋይ ኢንፎርሰብል ራይት ኤንድ ኦብሊጌሽን ኮንትራክት ተርሙ ላይ መቀመጥ አለበት። ስለዚህ ኖት ስለሚል መልሳችን ምን ይሆናል? ሲ ይሆናል። the buyer can be expected some of ይላል some of obligation under the contract no some of ሳይሆን all enforceable right and obligation በኮንትራክቱ የተቀመጡት ሁለቱም ፓርቲዎች ሊቀበሉት የሚገባ መሆን አለበት percentage of completion method ለመጠቀም ማለት ነው። Okay, next, a manufacturer of large equipment sale an installment base to the customer with questionable credit rating. ስለዚህ የክሬዲት ሬቱ ደካማ ለሆነ ድርጅት ኢኩዊፕመንታችንን በኢንስታልመንት ሴል ሸጠናል። ስለዚህ which one of the following methods of revenue recognition is least likely to overstate the amount of gross profit ሪፖርት? ስለዚህ ግሮስ ፕሮፊትን ኦቨርስቴትድ ላያደርግ የሚችለው ወይም ደግሞ ሊስት ላይክሊ ቱ ኦቨርስቴት ግሮስ ፕሮፊት ሪፖርታችንን የትኛውን ሬቬኑ ሪኮግኒሽን ሜተድ ብንጠቀም ነው? at the time of completion or at the date of delivery,
the installment sale method and the cost recovery method ነው እንዳትረሱ በኢንስታልመንት ይሸጥ ነው ኢኩዊፕመንት ለማን ይሸጥ ነው ክሬዲት ሬቱ questionable ለሆነ ወይም ደግሞ ላይከፍል ለሚችል ከስተመር ነው እየሸጥን ያለ ነው ማለት ክሬዲት ሬቱ በጣም ደካማ ስለሆነ ስለዚህ cost recovery method የምንጠቀም ከሆነ it is least likely to overstate our gross profitአችንን overstated የማረክ እድላችን በጣም ትንሽ ይሆናል ምክንያቱም ሪቬኑን ሪኮግናይዝ የምናደርገው ኮስቱ ሪከቨር ከሆነ በኋላ ኮስቱን ኢኒሻል ኮስታችንን የኢኩዊፕመንቱን ኮስት ሪከቨር ካደረግን በኋላ ያለው ነው ግሮስ ፕሮፊት የምንለው ማለት ስለዚህ less likely to overstate gross profit የሚለው መልሳችን ትክክለኛ ይሆናል ማለት next revenue is recognized by the consignor when the dash ነው የተባለው ስለዚህ ሪቬኑ በኮንሳይነሩ ሪቬኑ ሪኮግናይዝ የሚያደርገው መቼ ነው so good are shipped to the consignee receives the good consignor receive an advance from the consignee receive an account of sale from the consignor ስለዚህ ኮንሳይነሩ always revenue recognize የሚያደርገው ኮንሳይኒው ፕሮዳክቱን ሲሸጥ ነው አይደል ኮንሳይኒው በአደራ ከኮንሳይነሩ የተቀበለውን ፕሮዳክት ሲሸጥ at that time ኮንሳይነሩ ሪቬኑ ሪኮግናይዝ ማድረግ ይችላል ስለዚህ ትክክለኛው መልሳችን የሚሆነው መቼ ነው ምንድነው ማለት ነው ዲ ነው ማለት the consignor receive an account of sale from the consignee at that time revenue it should be recognized ማለት next which one of the following is not retrospective types of accounting change ስለዚህ accounting changes በሁለት ይከፈላሉ retrospective change የሚፈልጉና retrospective change የሚፈልጉና prospective ደግሞ ምላቸው ወደፊት current እና futureን ብቻ change የሚፈልጉዋል ስለዚህ ከነዚህ ውስጥ retrospective ያልሆነው የትኛው ነው ወደ ኋላ ሄደን adjustment የማንሰራው የትኛው always accounting principle change ከሆነ retrospective adjustment ይፈልጋል a principle change ከሆነ method or estimation ከሆነ ግን prospective ነው current and future ላይ ነው adjustment የሚፈልጋው ስለዚህ መልሳችን ምን ይሆናል ለምሳሌ ኤምሪ completed contract method ከcompleted contract method ወደ percentage of completion መቀየር ከሊፎ ወደ ፊፎ መቀየር ከsum of your digit method to straight line method መቀየር ከfull cost method to another method in extractive industry ስለዚህ ከነዚህ ውስጥ principle የሆነው የትኛው ነው or method or estimation የሆነው የትኛው የሚለው መለየት አለብን ስለዚህ መልሳችን ምን ይሆናል ሲ ነው ሲ ላይ ሜትድ ብቻ ነው ቼንጅ ያደረግን ያለው እንጂ ቤዚካሊ የአካውንቲንግ ፕሪንሲፕል ቼንጅ ያደረግን አይደለም ስለዚህ retrospective ሳይሆን ቼንጅ የሚፈልገው prospective change ነው የሚፈልገው if we change our depreciation method and if we change our estimations always it should change current and future ብቻ ነው ቼንጅ የሚፈልገው retrospective adjustment አይፈልግም ማለት Okay, next, preferred stock issued in exchange for land would be reported in the statement of cash flow in ይላል ስለዚህ preferred stock issue አድርገን land exchange የምናደርግ ከሆነ ይሄ ትራንዛክሽን ሪፖርት የሚሆነው statement of cash flow ላይ የትኛው ሴክሽን ነው financing section ነው operating section ነው or investment section ነው የተጠየቀው ስለዚህ እንዳትረሳው there is no cash transaction አይደል preferred stockን በላንድ ነው የቀየረው ስለዚህ operating ላይ አይመዘገብም ፋይናንሲንግ ላይ አይመዘገብም ኢንቨስትመንት ላይ አይመዘገብም ስለዚህ ምን ያስፈልጋል separate schedule ኖት ብለን ከታች ለብቻው separate schedule ላይ ፕሬዘንት እናደርገዋለን እንጂ preferred stock issued in exchange for land it is not incorporated on the statement of cash flow